ውድ የክርስቶስ ወዳጆች ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም እረኛ ነው። ዳዊት ስለ እግዚአብሔር መግለጽ በፈለገበት ጊዜ እግዚአብሔር እረኛዬ ነው አለ። ስለዚህ ለእያንዳንዳችን እግዚአብሔር እረኛችን ነው። ምክንያቱም የእግዚአብሔር እረኝነት እንዴት ይገለጣል? እግዚአብሔር ሁሉም መልካም አደረገ። እግዚአብሔር መልካም ነው፣ ሁሉንም ደግሞ መልካም አደረገ። ስለዚህ እንደ እግዚአብሔር አለ ማንም የለም። ሁኔታ የእግዚአብሔርን ሐሳብ የእግዚአብሔርን ኃይል መግለጥ አይችልም። ለምን ሲባል እግዚአብሔር ከዛ በላይ ነው። ዛሬ በጥቂት ደቂቃ አብረን የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር መልካም ነው። ግቡ የእግዚአብሔር ቃል አብረን እንከፋፈላለን። ምክንያቱም ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ የሚካፈሉ ከእግዚአብሔር መንፈስ የሚካፈሉ ሰዎች አይሞቱም። ጌታ ኢየሱስ ምን አለ? ቃሌን ሰምቶ የሚያደርግ አይሞትም አለ። ከሞት ይድናል ማለት ነው። ደግሞ ጌታ ኢየሱስ ራሱ ሲናገር ሰው በእንጀራ ብቻ አይኖርም አለ። ሰው በሕይወት የሚኖረው በእንጀራ ብቻ አይደለም። በእርግጥ ለስጋችን እንጀራ ያስፈልጋል። ለስጋችን የሚያስፈልግ እንደሚያስፈልግ ለነፍሳችን የእግዚአብሔር ቃል ያስፈልጋል። የጌታ ስም የተባረከ ይሁን። ከእንዴና መጣችሁ የገባችሁ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። የዛሬን ቀን ያሳየን ጌታ እግዚአብሔር ራሱ ነው እንጂ ከማልነታችን፣ ከኃይላችን፣ ከብርታታችን፣ ከማንነታችን፣ ከምንም ነገር የዛሬን ቀን ጊዜ አላገኘንም። በእግዚአብሔር ኃይል አግኝተናል ይህንን ቀን። የጌታ ስም ይባረክ። ስለዚህ ቀኖቻችን ሁሉ በእግዚአብሔር ፊት ያማረ እንዲሆን የእግዚአብሔርን ቃል መስማት አለብን። ከእግዚአብሔር መማር አለብን። መልካም የሆነ የእግዚአብሔርን ቃል መስማት አለብን። ወገኖቼ ዛሬ እንደው ጸልዩ። ወደ ቀጥታ ወደ እግዚአብሔር ቃል እናልፋለን። ጸልዩ። እግዚአብሔር እንድናገረን ጸልያለን። መልካም አባት ሆይ ተባረኪ። ቅዱስ ጻድቅ እግዚአብሔር ተባረኪ። የወደድክ አንድ ልጅን እስከምትሰጠን ድረስ ውድ ፍቅሪ የጠለቀ ጥልቅ ፍቅርን ስላሳየን ክብር ሁሉ ላንተ ይሁን። አምላካችን አባታችን ስም ብለህ እወዳቸዋለሁ ብለህ በአፍ ብቻ ያልተናገርክ በተግባር ልጅን እስከምትሰጠን ድረስ ሊያጠፋን ከመንግስት ሊያስቀረን ጌታ ሆይ ከስህተታችን ምክንያት በስህተታችን ምክንያት ልንጠፋ ጠፊ ልጆች የጠፋ ልጆች የጠፊ ልጆች ነበር። ታሪካችንን የቀየር ወደ መልካም ሐሳቢ ወደ መንግስቲ ያመጣ ልጅን ስለላክልን ስለወደድክን እንወዳለን። ክብር ተመስገን። አምላካችን አባታችን ተባረኪ። በዚህ ሴኮንድ ደቂቃ ውስጥ የልቤን ሐሳብ የልቤን ፈቃድ በጌታ በኢየሱስ ስም ተናገር። ሰምተን በሕይወት እንድንድን እርዳን። ይህንን የሚጠላ ይህንን የማይፈልግ የጽድቅ ሁሉ ጠላት የዲያብሎስ ስራ አሰራር በሙሉ በጌታ በኢየሱስ ስም ፍርስ ይበል። ኃይላት፣ ስልጣናት፣ ጥልቅ አባላት፣ ምስጢራት የሚያስቡበት የሚያቅዱበት በሙሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሰው ልጅ የሚያሳስቱ መናፍስቶች ከቀጥታ ከአንተ ምርጫ ሰውን የሚያሳስቱ መናፍስቶች ሰው በምኞቱ እንዲሄድ ሰው በፍላጎቱ እንዲሄድ የሚያደርጉ መናፍስቶች አሳጅ መናፍስቶች በሕዝባችን ላይ በምድራችን ላይ የተለቀቁ የዲያብሎስ ስርዓቶች አሰራሮች በሙሉ በጌታ በኢየሱስ ክርስቶስ ስም ስልጣን የፈረሰ ይሁን። የእግዚአብሔር ፈቃድ የእግዚአብሔር ሐሳብ የእግዚአብሔር ምርጫ የእግዚአብሔር ፈቃድ በልባችን በመንፈሳችን አሁን ከሰማይ ሰማዓት እንዲመጣ በክርስቶስ ስም ጠይቃለሁ። ጠይቁ፣ ፈልጉ፣ አንኳኩ ይሰጣቸዋል ተብለዋል። ይከፈታል፣ አንኳኩ ታገኛላችሁ፣ ጠይቁ ይላል ቃል ሲናገር። አንተ አባታችን አምላካችን ጠይቃለን። መልካምቱ ሐሳቢ መልካምቱ ቃል ልብ ግን የሚያሳርፍ በጌታ በኢየሱስ ስም ሰማዓት ይከፈት፣ ቃል ይለቀቅ። ክብር ተመስገን፣ አሜን። ጌታ ይባርካችሁ። እግዚአብሔር መልካም ነው።
ዛሬ የእግዚአብሔር ቃል ምን ከፋፈል ማለት አንደኛ ሳሙኤል ምዕራፍ 19 11 እስከ 13 እና ያዋለን እግዚአብሔር መልካም ነው። አሳብ ያለበት የእግዚአብሔር ቃል ውስጥ ምናገኝ ሳቡን ምናገኘው ማለት ነው። ትልቅ ምስጢር እናገኘዋለን እዛ ውስጥ። ትልቅ ምርጫ በእሴይ ቤት በዳዊት አባት ቤት ማለት ነው ምርጫ ተካሂዶ ነበር። ማን ነው የሚቀባ ተብሎ ነብዩ ሳሙኤል እስከሚሳሳት ድረስ ትግል ነበር። ኃይለኛ ትግል ነበር፣ ፍጅት ነበር፣ ማለትም ሰልፍ ነበር። ተደርድሯል፣ ሰባቱ ተደርድሯል። ሰማ ምንጩ ነው የምናየው ዛሬ። ምንጩ ያ ነው። ሳሙኤል ሊቀባቱ ይዞ መጥተዋል። በእሴይ ቤት ገብተዋል። የሚፈለገው ከእሴይ ቤት ከእሴይ ልጆች ውስጥ የሚፈለግ የእግዚአብሔር ምርጫ አንድ ሰው ነው። የተደረደሩ ግን ሰባት ነበሩ። እግዚአብሔር የናቃቸው ሰባት ነበሩ። እግዚአብሔር ያልመረጣቸው ሰባት ነበሩ። እግዚአብሔር ያልፈለገ ሰባት ተደርድሮ ነበረ። አንደኛ ከነሱ ውስጥ ኤልያብ የሚባል ታላቁ ልጅ ማለት ነው መጥቶ ቆመ። ይሄ ነው እግዚአብሔር የሚፈልገው ሳሙኤል እስከሚድር ነብዩ እስከሚሳሳት ድረስ ማለት ነው። ድምጽ ሰምቶ የመጣው ሰው እስከሚሳሳት ድረስ ያ ነው። ይሄ ነው በቃ እግዚአብሔር የሚደሰትበት፣ እግዚአብሔር ልብ የሚያርፍበት፣ እግዚአብሔርን ሐሳብ የሚያገለግልማ ይሄ ነው ብሎ ነበር ሳሙኤል ማለት ነው። እግዚአብሔር ግን አይደለም ንቅ ያለው አይደል? ቁጥር 6 ላይ ደስ እናነበው። ንቅ ያለው እሱ አይደለም ይፈልገው አለ ኤልያብ። በቁመናው ኤልያብ እንደገና ወታደር ነው፣ ታዋቂ ነው። አንደኛ በእስራኤል ልጆች ውስጥ ለየት ያለ ሰው ነው። ግን እግዚአብሔር ምን አለ? አልፈልግም ይሄንን ንቅ ያለው። ሁለተኛ ቀረበ ንቅ ያለው አለ። ሶስተኛው ቀረበ ንቅ ያለው አለ። አራተኛውንም ንቅ ያለው አለ። አምስተኛውንስ ንቅ ያለው አለ። ሰባተኛስ ንቅ ያለው አለ። ስለዚህ መጨረሻ ሆነ ማለት ነው። 11 ቁጥር ላይ የእግዚአብሔር ሰው ነብዩ ሳሙኤል እሴይን የጠየቀ ጥያቄው ሳሙኤልም እሴይን የቀረ ልጅ የለውም፣ የለም የቀረ ልጅ ከዚህ ውጭ ልጅ የለህም ብሎ እስከሚጠየቅ ድረስ ማለት ነው። የቀረ ልጅ የለህም። ሳሙኤልም እሴይን የቀረ ልጅ የለህም አለ። እሱም ታናሹ ገና ቀርቷል አለ። ታናሹ ገና ቀርቷል። ከዚህ ሰባት ውጪ አንድ ሌላ ታናሽ አለ። የት ነው ያለ? በግን የጠበቀ ነው፣ በግረኛ ነው። ገና ታናሽ አለ። አባቱ የረሳ ገና አለ። ወንድሞቹ የረሱ ገና አለ። ሰልፍ ውስጥ ያልገባ ገና አለ። ምርጫ ውስጥ ያልገባ ገና አለ። ሰው ያላሰበ ገና አለ። የት ነው ያለ? ዝም ብሎ ወርቆ የሆነ ቦታ ነው ያለ። በጎቹን እየጠበቀ የማን በግ ነው የሚጠብቀው? የአባቱን በግ ነው የሚጠብቀው። ምን አይነት ልጅ ነው ዳዊት? ለምሳሌ ዳዊት ምን አይነት ልጅ ነው? ከአባቱ ከእሴይ ልጆች ውስጥ ታናሽ ልጅ ነው። ምንድነው ስራው? በግ ጠባቂ ነው፣ የበግ እረኛ ማለት ነው። እሱ ብቻም አይደለም በግ ሲጠብቅ ዳዊት የእሱን ታሪክ ወደ ታማኝነቱ ሲመጣ በግ ሲጠብቅ ነብር በመጣ ጊዜ አንበሳ በመጣ ጊዜ ትቶ ጥሎ የሚሮጥ አልነበረ። ጎሮሮን ይዞ የሚያስተፋ ነበር የአባቱን በግ። እግዚአብሔር እዛ ጋ ለዳዊት ኃይልና ሞገስ ሆኖለታል። ጎሮሮን ይዞ የአባቱን በግ እያስተፋ በደና በጤና በጎቹን ጠብቆ ለአባቱ በታማኝነት ራሱን ነፍሱን ሰጥቶ ለበጎች
የሚኖር ሰው ነበር። ይሄ የታማኝነት ጉዳይ እግዚአብሔር መዝግቦታል ለዳዊት አይቶታል። በበገረኝነት ቦታ በጦር ሜዳ ያሉ ኤልያብን ምናምን ይኳል መረጠም አላየም እነሱ። የእግዚአብሔር አይን በዳዊት ላይ ነበር። ለእስራኤል የሚዋጉ እዚህ ጋር አሉ። እስራኤልን ከጠላት ለማዳን ብሎ ጦር ይዞ የሚጓዙን አይደለም እግዚአብሔር የተመለከተኝ። ዳዊትን ታናሹን ብላቴናውን እግዚአብሔር ተመለከተኝ። የእግዚአብሔር ምልከታ የሰው ምልከታ ጋር አይመሳሰልም፣ አይወዳደርም። እግዚአብሔር የጠለቀ ውስጣዊ ነገር ሰው ፊት ያላል። እኔ ግን አለ እግዚአብሔር ውስጥ አለዋል። ኤልያብ ሲመጣ ሰው ፊት ያላል። ወገኔ እናንተም ቢሆን እኮ ፊት ነው የምናየው፣ ሁኔታ ነው የምናየው። እግዚአብሔር የቱ ጋ ነው የሚያየው? ልብን ነው። እግዚአብሔር ምርጫ የቱ ጋ ነው? የሰው ምርጫ ፊት ሲሆን፣ የእግዚአብሔር ምርጫ ልብ ይሆናል። በጣም ከባድ ነው። እኔ እናንተ ያኔ ዜሮ ነው የምንሆነው። ምክንያቱም ልብ የሚመለከተው ልብ የሚያየው እግዚአብሔር ብቻ ስለሆነ፣ እኔ እናንተ ማ ፊት ነው የምናየው። እኔ እናንቺ የምንመለከተው ፊት ነው። ፊት ይሸውዳል፣ ቁመና ይሸውዳል። እግዚአብሔር ግን ልብ ይመለከታል። ልብ ውስጥ ብዙ ነገር አለ። ልብ ውስጥ ብዙ ነገር አለ። ከባድ ሰው እኮ አቅም ልብ ውስጥ ሰው በዚህ ዘመን ቢሆን የተሸወደበት ፊት አይቶ ነው፣ ቁመና አይቶ ነው የተሸዋወደበት። እሰይ ቤት ሰዎቹ የተሸወዱበት ምንድን ነው? የመጀመሪያ ልጆቹ ነው የተደረደሩ እዛ ጋ። ይሄ ታናሽ ይሄ ብላቴና ማናሰበ የሰው ምርጫ ካለቀ በኋላ ተስፋ ከተቆረጠ በኋላ ይሄ ብቻ ነው ልጅክ አለ። ገና ታናሹ ገና አለ ያለ ታናሹ ገና አለ። የእግዚአብሔር ምርጫውንም አላለቀም ገና አለ። የኔና ያንቺ የኔና ያንተ ምርጫ ካለቀ የእግዚአብሔር ምርጫ ገና አላለቀ። ልጁ ብላቴና ዳዊት አባቱን እኮ እስከሚያመጣ ድረስ በቃ ምንም ማድረግ አንችልም፣ ሰው ልኬ አምጣ አስመጣ አለ። ሰውን ልጄ ሰውን ልክና አምጣው። ማንን? ዳዊት፣ የተረሳ ዳዊት፣ ብላቴናውን ዳዊት ልኮም አስመጣ። ዳዊት እንግዲህ ምን ይመስላል? ዳዊት ምን ይመስላል? እነዚህ እኮ ተጓጉሎ ነው ቆሙት። እነዚህ እኮ ምንድነው ውበታቸውን ጠብቆ ፕሮቶኮላቸውን ጠብቆ ሰው የሚሞላውን ነገር ሞልቶ እኮ ነው እዛ ጋር ያሉት። ይሄ ግን ከረኝነት ነው የመጣ ያለ። ከረኛ ቦታ ነው የመጣ ያለ። ከበጎች ጥበቃ ነው የመጣ ያለ። ሰው ቀርቦ ካሸተተ በግ በግ ብሎ ነው የሚሸጠው። እሱ የበግ ሽታ መካከል ነው ያለ። እሱ ምንም ነገር እሱ ላይ የሚታይ ነገር በሰውኛ ማለት ነው። አባቱም ልኮ ልጁን ዳዊትን አስመጣ። ይገርማችሁ ማለት ነው። ዳዊት ሲታይ አይኑ ያማረ፣ ቁመቱ ያማረ፣ ውበቱ ሁሉ ነገሩ ያማረ ነበር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲመርጥ የእግዚአብሔር ምርጫ እንዲህ ነው የሚሆነው። እኛ የሰጠን ምንድነው? እንደዚህ ነው ይሄ ነው እንዲህ ሲሆን እንዲህ ነው እንዲሆና እንዲህ ብለ የምናስቀምጥ ደረጃዎች ይኖራሉ። በእኛ አመለካከት ማለት ነው። መቼም በሰው አመለካከት የሚኖር ደረጃዎች አሉ እና የምንሰጥ ስቴፖች አሉ። እግዚአብሔር ግን የዳዊትን ውበትና የዳዊትን ውቀት የቱጋና ልብ ውስጥ ገብተዋል። በዳዊት ልብ ውስጥ ገብቶ እግዚአብሔር ሲመለከት ምን አለ? ትክክለኛ ለእግዚአብሔር የሚቀና ልብ ነበረ። እግዚአብሔርን የሚያሳርፍ እንደ ልቡ የሆነ ልጅ እንደነበረ እንደ ልቡ ንጉስ እንደሆነ ነበረ እግዚአብሔር ሲመለከት። ሌሎቹ ለቁመታቸው፣ ሌሎቹ ለውበታቸው፣ ሌሎቹ ለራሳቸው እውቀት ሁቅና ለራሳቸው መታወቅ ምንድን ነው ራሳቸው ለመግለጥ የተገለጡና የተደረደሩ ናቸው። ይሄ ዳዊት እግዚአብሔርን ለመግለጥ የተዘጋጀ ሰው ነበር።
እግዚአብሔር ደስ ያለበት ልጅ ነበር ስለዚህ እግዚአብሔር ደስ ያለ ሰው መቀባ ስለነበረ እሱ ሳይመጣ አንድ ነገር ማድረግ አንችልም ማለት ሳሙኤል ወይሰብታ ክርክር ሆነ ማለት ክርክር እንዴት በቃ ግድ ታናሹ ልጅ መምጣት አለበት ዳዊት ትክክለኛ እግዚአብሔር ምርጫ እሱ ነው ሊቆም አስመጣ እሰይ ሳኦል ሊቆም እናደረገ ዳዊትን አስመጣ ዳዊት ሲመጣ ደስ የሚል ልጅ ነበር አይኑ የዋበ መልካም ያማረ ነበር ስለዚህ እግዚአብሔር ምን አለ መሰላችሁ እግዚአብሔር ይሄ ነው ተነስተህ ቀባ አለ የምፈልገው ይሄ ነው አለ ይህን ብላቴና የበግረኛ የተረሳ አባቱ የረሳ ቤተሰቦቹ የረሱ ከብዙ ፍለጋ ሌላ እኮ ተጨማሪ ሌላ እኮ ከውጭ የመጣ ሰው እኮ ነው የለም ልጅ ተብሎ የጠየቀ እንጂ አለኝ እኮ ብሎ እኮ በሰልፍ ውስጥ እንኳን አላመጣም ስምንት ነበሩ ከስምንት ውስጥ እሱን ረስቶት ምን አድርጎታል ሰባቱን ብቻ ነው ያስታዋሲ አባቱ ሰባቱ ብቻ እነዚህ በቂ ናቸው ብሎ ነው ያመጣ እግዚአብሔር እነዚህ በቂ አይደለም አለ ሻረ እግዚአብሔር ዛሬ እኛ እግዚአብሔር የሻረ ስንቱን እኛ ሾሜን አስቀምጠናል ስንቱን ደርድደናል እግዚአብሔር ያላሾው ነው እግዚአብሔር ያላስቀመጠውን አስቀምጠው ወንበር ሰተ ቁጭ አድርገ እግዚአብሔር ያልሰጠው ወንበር ሁሉ መውደቁ አይቀርም እዚህ ነው እንጂ የምጠብቀው ከእግዚአብሔር ያልተሰጠ ነገር ሳሙኤልን እስከሚያሳስቱ ድረስ እኮ ነው ሰባቱ ሲደረደሩ በጣም አሳች እኮ ነገር ነው ሳሙኤል እኮ በቃ ይሄ ነው እኮ እያለ ነበር አይደለም አለ እግዚአብሔር ንቄ አለው አለ ይሄንስ ንቄ አለው ያንን ንቄ አለው አለ እኛ ደግሞ ፈልጌን እግዚአብሔርን አቀም ብቻ ደርድነና ከእንግዲህ ወዲህ እግዚአብሔር ግን ምርጫው እስከ መጨረሻ እግዚአብሔር ይታገሳል ክብሩን ይገልጣል ልክ እንደ ሳሙኤል ዘመን ማለት ነው እኛም ማናቀው አለ እኛ ያላስተዋስነ አለ የዘመኑ ቤተክርስቲያን አይ እይታ ውስጥ አይኗ ውስጥ ያልገባ ስንት የተረሳ ብላቴና አለ የት ነው የተረሳ በጣም ታማኝነት ስራ የሚሰራ ሰው እኮ ነው ታማኝነት ያለ ሰው የአባቱን በግ እንዳይበላ ነፍሱን ሰጥቶ የበጉን ነፍስ የሚያድን አንበሳ እኮ እሱ ሲያስለቀቀ ዳዊትን ይዞ የሚብላት እኮ ይችል ነበረ እግዚአብሔር ግን ከዳዊት ጋር ነበረ ለምን ብሎ ቆራጥነት ነበረ ለምን ይበላል የአባቴ በግ ብሎ ከአውሬ ጋር የሚታገል ዛሬ እግዚአብሔር እንዲህ አይነት ሰዎች አለ የተደበቁ ለሰው ልጅ ያልተገለጡ ወላጅ እንኳን እስከሚረሱ ድረስ አገር እስከሚረሳ ድረስ እግዚአብሔር ያስቀመጠ የደበቀ ስንት መልእክተኞች እግዚአብሔር አለ ዛሬም አለ ያዛን ዘመን ብቻ አናወራም ዛሬም አለ እግዚአብሔር ብዙ ሳሙኤሎች አለ ወንድ ሴቶች ብዙ ሳሙኤሎች አለ በታማኝነት እግዚአብሔርን በቅድስና የሚጠብቁ አሉ የፈለገ ይሁን ብሎ በጥቅም ራሳቸውን የማይሸጡ እግዚአብሔርን በታማኝነት የሚጠብቁ ዛሬ ባይሆን ነገ ይሆናል ብሎ የሚጠብቁ እግዚአብሔር ጻድቅ ነው የሚሉ አሉ የመጣ ነገር ልባችሁን የማይገዛ የማይለውጥ ስንቶች ቆራጦች አሉ እግዚአብሔር ስንት ሰዎች አሉ ይቆጠራል አይቆጠርም በክርስቶስ ደም የተገዙ ስንት ክርስቶስን በተመረጡ ምርጫቸውን ክርስቶስ እያደረጉ ቆራጦች አሉ ዛሬ በሁኔታ አንሸወድ ወገኖቼ በቃ እዚህ ጋ ነው በቃ ዘመኑ ቤተክርስቲያን እንደዚህ ይሆናል የነበረች አዋርያት እንዲነበሩ አሁን ግን እንደዚህ አይደለ ዛሬም እግዚአብሔር ክንደ ብርቱ ነው በዛ በአዲስ ኪዳን በዛ ብሉ ኪዳን የሰራ ጌታ ዛሬም በአዲስ ኪዳን የክርስቶስ ደም አይቶ ከዚህ የበለጠ የክርስቶስ ደም ነው የሚታየው የኔ ብርታትና የአንተ ብርታት አይደለም ወይም ስንፍናችን አይደለም የክርስቶስ ደም በአፍ ፊት ይታያል ክርስቶስ የታረደ ራሱን ሰጥቶ ብዙ ስራ ከባድ ስራ እግዚአብሔር አብን ያስደሰተ አብ ደስ ያለበት ስራ ክርስቶስ ኢየሱስ ሰርቶታል ያንን ይመለከታል
የልጁን ደም ማለት ነው። ስለዚህ ቤተክርስቲያን እግዚአብሔር አይጥለውም። የተረሱ እንደ ሰውኛ የተረሱ እግዚአብሔር ገና ያመጣል። የግደኛ ውቅና መኖር የለበትም። የግደኛ ማወቅ የለብንም። ለነገሩ መቼ አውቀን ዛሬ ምፈልጋውን አንፈልጋው እኛ ምርጫ ሌላ ነው ዛሬ ጫር ሌላ ንቀናል ማለት ነው። ለምሳሌ አባቱ ዳዊት የረሳ እንዴት አድርጎ ነው የረሳ? ታናሽ ነው ምንም አቅም ብሎ ነው የረሳ። ዛሬ መኛኩ ምን ለው ነገር ይኖራል? አይ አቅም እቺ አታቅም እንላለን። ዛሬ ደግሞ እሱ ለኔ ያስፈልጋል ይላል። እቺኮ ልጋታለው ይላል። ያቺን አያ ማለት አስራ የነበረችው ታስፈልገኛለች ብሎ ፍቱና አምጡ አለ። ጌታ ኢየሱስ ተቀመጠባት። ስትቀመጥባት እሷ እግሬ ረገጠባት ቦታ መሬት ላይ አይደለም። ሰዎች ልብሳቸውን ያነጠፉ ዘንባባ ያነጠፉ ነው በዛ ላይ የተራመደች። ምክንያቱም ክርስቶስ ነው ላላ የምታየው ነገር ያቺ ሀይ አይደለም የምታየው የነገስታት ንጉስ ክርስቶስ ነበር። ለኋላ የተቀመጠ በኋላ ከተቀመጠ የተነሳ ብዙዎቹ ወሳይና አለች ዘመሩ ማለት ነው። በእግዚአብሔር ስም የሚመጣ የተባረከ ነው ብሎ ጀመረች። ወገኖች ዛሬ በእግዚአብሔር ስም የሚመጣ የተባረከ ነው። የእግዚአብሔር ቃል ለኛ መጥቷል የተባረከ። ስለዚህ እንደ እግዚአብሔር ቃል እንደ እግዚአብሔር ሰማ መኖር አስፈላጊ ነው። ዳዊት በመጣ ጊዜ ተነስቶ ሳሙኤል ምን አደረገ? ልጁ ዳዊት ምን አደረገ? ቀባ። ከዛ ሰዓት ጀምሮ ይላል የእግዚአብሔር መንፈስ በኃይል በሳሙኤል ላይ መጣ። በቃ ነብዩ እጁን ዘርግቶ ኤያሴውን ቅባት ቀባ። የእግዚአብሔር መንፈስ ደግሞ በኃይል ዳዊት ላይ መጣ። የእግዚአብሔር እጅ የሚከለክል እኮ የለም። ዋና የእግዚአብሔር እጅ እንዳይዘረጋ ያደረገ የኔና ሐሳብ የኔ ምርጫ ያንቺ ምርጫ ያንተ ምርጫ ነው። ምርጫችን በጣም አስቸጋሪ ነው። እንደ እግዚአብሔር እንደ ተመቸ ሳይሆን እንደ ተመቸ ነው የምንመርጠው። ለዚህ ነው የእግዚአብሔር እጅ የማይዘረጋ። ነቢይ በመካከላቸው ቅባት ይዞ ቆሟል። ሰበቱ ይቀበሉ ብሎ ተጠበቀ። አልተቀቡም ስላልተመረጡ ማለት ነው። ዛሬም የምንደረድረው ሰዎች፣ የምናስቀምጠው ሰዎች፣ እዚህ ጋር የምናሰልፈው ሰዎች እግዚአብሔር ካልፈለገ አይሆንም። የእኛ መሰፈርት ከሞላ የእግዚአብሔር መሰፈርት አይደለም፣ ይለያል፣ ተቃራኒ ነው። እና ሳናቅ ከእግዚአብሔር ጋር እንጣላለን። ሳናቅ ከእግዚአብሔር ጋር ነው ግብ ግብ የምንፈጥረው። ሳሙኤል እዛ ጋር ቀባቱን ይዞ ቆሞ ተመለከተ። ሰበቱ እንደተናቁ ባየ ጊዜ ከዚህ ሌላ የለህም ብሎ ጠየቀ። ገና ታናሹ ይቀራል አለ። አዎ ገና ይቀራል። ኢየሱስ ጌታ ነው። ይሄ ብቻ አይደለም፣ ገና ይቀራል። የኔና ያንቺ አልቀዋል። የኔና ያንተ አልቀዋል። የኛ ምርጫ የለበቃ አልቀዋል። የመጨረሻ ነው ማለት ነው። ገና የእግዚአብሔር ምርጫ አለ። ደስ ይላል። እንደናንተ እንዳላችሁ ብቻ መሆን አጠብቁ። አትድረቁት። በቃ ድርቅ አትበሉ። ለቀቅ በሉ። ኢየሱስ ጌታ ነው። ለቀቅ እንበል። መፈታት ይሆናል፣ በረከት ይሆናል። ያኔ በቃ አንዳንድ ጊዜ አዙሪት ነው። በቃ ሰው ወዲህ ይዞራል፣ ወዲያ ይዞራል። የፈለገውን ፈቃዱን ሐሳቡን ብቻ ነው የሚፈልገው። የእግዚአብሔር ሐሳብ የተኛ ነው ብሎ አይጠይቅም። ቆም ብሎ የእግዚአብሔር ሐሳብን የእግዚአብሔር ፈቃድ የተረዳ ሰው ማለት ነው። ልክ እንደ ሳሙኤል ማለት ነው። ተጠንቀቂ፣ ይሄን ንቀ ያለው ሰው ቪዲ ያል እኔ ልባ ያለው ባለ ጊዜ ቆም አለ። ተጠንቅቆ ቆሜ ማለት ነው። ስለዚህ ታናሹ ዳዊት እስከሚመጣ ድረስ ሳሙኤል ምን ሆነዋል? ቆመዋል። ዛሬ የእግዚአብሔር ስራ እንደ ድሮ እኮ አይደለም። ምን ነው እኔ እንዲኮነኝ እንዲነበርኩ እንደዚህ ነው። አዎ ሳሙኤል እኮ ለስራ ነው፣ ለመቅባት ነው መጣ። የእስራኤል ልጅ ለመቀባት ነው መጣ። የሚቀባ ልጅ የተመረጠ ልጅ ስላልመጣ ሳሙኤል እዛ ቆሞ ሰበቱን አሳለፈ። ሰበቱ እስከሚያልፉ ድረስ ሳሙኤል ቆሞ ነበረ። እስከ መጨረሻ ጥያቄ ድረስ ቆሞ ነበረ። በቃ ስለዚህ
እግዚአብሔር ዛሬ ይታገሳል። የኔ ምርጫና ያንቺ ምርጫ እግዚአብሔር ያስጠንቆታል። የኛ ምንደረድረው ምና ሰልፍ ምናደርገው እግዚአብሔር ያስጠንቆታል። ምክንያቱም እግዚአብሔርን ድምጽ አጣርቶ የሚሰማ ሰው ያገኘና የፈለገ ማለት የደረሰ ነገር ላይ ዝም ብሎ አይበትንም። ቆም ይላል። በመስማት ያጣራል፣ በማየት ያጣራል። ዳዊት ሲመጣ ይሄ ነው አለ እግዚአብሔር። እግዚአብሔር ይሄ ነው እስከሚል ድረስ መቆም አለብን፣ መጠየቅ አለብን፣ መታገስ አለብን። ሁሉንም ነገር ከእግዚአብሔር ለማወቅ አንድ ጊዜ ነው፣ አንድ ጊዜ አይደለም። ቆም ማለት ነብዩ ሳሙኤል ቆሞ ሰባቱን እንዳሳለፈ ቆመን መጠበቅ አለብን። የሰዎች ሊሆን ይችላል እናውቀው። የሰው ነገር ይበዛል ብዙ ጊዜ። የሰው ነገር ይደረደራል፣ ያደናግራል፣ ያደናብራል። የሰው ነገር የእግዚአብሔር ነገር አያደናግርም። ትክክለኛ ከላይ ከሰማይ የተቆረጠ የመጣ ሰውን አሳስቶ ሳሙኤል ቆሞ እስከ መጨረሻ ጠበቀ። የተመረጠ ዳዊት መጣ፣ ቀባ። የእግዚአብሔር መንፈስ በኃይል በዛ ሰዓት ጀምሮ እሱ ላይ መውጣት ጀመረ። ቁጥር 14 ላይ ሄዳችሁ ስታነቡ የእግዚአብሔር መንፈስ ከማን ራቀ? ደግሞ ከሳኦል ራቀ። እግዚአብሔርን የሚያስጨንቁ ያኔ ማለት ነው፣ እግዚአብሔር የሚያስጨንቅ ንጉስ ሳኦል ነበር። ስለዚህ እግዚአብሔር መንፈስ ወደ ዳዊት ዞሬ ማለት ነው። ዞር ብሎ ወደ ተደ ወደ ዳዊት ሄደ። ዳዊት ላይ ሄዶ አረፈ። ከሳኦል የእግዚአብሔር መንፈስ ራቀ። ከፉ መንፈስ ወደ ሳኦል ተላከ። ስለዚህ ጊታር የሚመታ ሰው ፈልጋለሁ አለ። መንፈሱን ከሱ የሚያባረረው ማለት ነው። ማረፍ ፈለገ። የተቀባ ሰው ሲመጣ የተጨነቀ ሰው ያርፋል። አገር፣ ሰፈር፣ ምድር፣ ቤተሰብ፣ ቤተክርስቲያን የምታርፍበት የተቀባ ሰው ሲመጣ ብቻ ነው። ዳዊት ከእሴይ ቤት ከእሴይ ልጆች ተፈልጎ ተጠርቶ አንድ ጊታር የሚመታ አለ ተብሎ ከእሴይ ልጆች ተብሎ ተጠራ። እሴይ ይሄንን በሰማ ጊዜ ዳዊትን ለሳኦል ላከለት። ቆሞ እሱ ጊታር ይመታለታል። ከዛ መንፈሱ ከሱ ይርቅ ነበረ፣ ሳኦልም ያርፍ ነበረ፣ እረፍት ያገኝ ነበር ማለት ነው። እሱን እረፍት የሚያሳጣ ከየት መጣ? አለመታዘዙ የተነሳ እግዚአብሔርን ሰምቶ የማይታዘዝ ንጉስ ስለነበረ መንፈስ፣ ክፉ መንፈስ ከእግዚአብሔር ስለተላከበት ሁል ጊዜ ይጨነቃል። እሱ በቃ ይጨነቃል፣ ጭንቀት ብቻ ነው። አገሩንም አላሳረፈም፣ ሰፈሩንም አላሳረፈም፣ ቤተሰቡንም አላሳረፈም፣ ራሱንም አላረፈም። ስለዚህ እግዚአብሔር ወደ ተደ ወደ ዳዊት ሄዶ ዳዊትን አመጣ። ዳዊት ግን እስራኤል አሳራፊ ነበር። እግዚአብሔር ያየው እግዚአብሔር ምርጫ የሆነ ሰው ማለት ነው። ግን በወንድሞቹ መካከል ነው የተቀባ። ወንድሞቹ ንቆታል፣ ወንድሞቹ አይፈልጉም እረኛ ነው ብለው። አንተ ደግሞ ወደ ዛበል በቃ እዛ በቃ የበግ ሽታ ምናምን ነው ራሱ ብዬ ገምታለሁ፣ እዛ ከበጎች ጋር ስለሚዋለው ማለት ነው። አይፈልግም ወንድሞቹ ይንቃሉ። እነሱ ጦር ሜዳ ነው የሚዋሉ፣ እነሱ ወታደሮች ናቸው፣ ታዋቂ ናቸው፣ ተቀባይነት አላቸው በንጉስ ፊት ማለት ነው። ዋው! ታናሽ ወንድማቸው ላይ ግን ይህ የሚያነክሰው እነሱን የሚያሳርፈው እነሱን ነፃ የሚያወጣ ቅባት በሱ ላይ ሊመጣ ጥቂት ቀረ። የናቁሳ ላይ ጥቂት ቀረ። ኢየሱስ ክርስቶስ ጌታ ነው። ህዝብን፣ አገሬን፣ ቤቴን፣ ቤተሰቤን፣ ቤተክርስቲያኔን የሚያሳርፍ በአንተ ላይ ሊመጣ ጥቂት ቀረ። ተጠንቀቅ። በታማኝነት ቁም፣ በታማኝነት ቁም። እግዚአብሔር ያንን ቅባት ይዘው ይመጣል። ያንዴ የመጨረሻ ጊዜ ጎልያድ ማለት ነው። ጎልያድ የሚባለው አስጨናቂ የነበረ ጠዋት ጠዋት ተነስቶ በእነሱ ላይ ማለት ነው የሚያጓራ፣ የሚያስፈራቸው፣ የሚያስደነግጣቸው በህልም ራእያቸው ሁሉ የመጣ ሲያስደነግጥ የነበረው ከላያቸው ላይ ሲገረስ ሲናየዋለ ይሄ የተቀባ ብላቴና ሳውል ራሱ እሱ ላይ ሲነሳ እና የተቀባ ሰው ላይ ብዙ ውጊያዎች ይኖራሉ። ተቀባይነት አይኖርም። ለምን ሲባል ከላይ ከሰማይ የመጣ ትክክለኛ ቅባት በሱ ላይ ከፈሰሰ ማለት ነው
የሰውን ልብ አይደለም የሚያገለግለው የሰውን ፈቃድ አይደለም የሚያገለግለው የእግዚአብሔር ልብ አገልጋይ ነው የእግዚአብሔር ልብ አሳራፊ ነው እንደ ልቤ የሆነ የሰይ ልጅ አገኘው አለ እግዚአብሔር እንደ ልቤ የሆነ አለ እንደ ልቡ የሆነው እግዚአብሔር አንድ ቀን አገኘው አለና ቀባ ቅዱስ ሰይቱን አፈሰሰበት ወገኔ እግዚአብሔርን ማሳረፍ ነገር እኔ እናንተ እንኮ አሳረፍ አንዳንድ ጊዜ ራሳችን ይረፍት ብለን አረን ምንሯራጠው ፈጽሞ ጨርሶ እግዚአብሔርን ማሳረፈው ነገር እኔ እናንተ አሳረፍ እኔ እናንቺን አሳረፍ በዘመናችንም ቢሆን አሁንም ቢሆን ለሚመጣ ማለት ነው ዛሬ ብቻ እኮ አይደለም ይመስለናል ኮንዲሽ ወዳለን ኤልያብ እኮ በቁማናው በሁሉ ነገር እኮ ሸውዶት ነበር ማንንም ሳሙኤል ሰውን ሳሙኤል ውስጥ አለ እግዚአብሔር ግን ለሸውዳል ቻለ እኔ የሚያየው ፊት አይደለም አለ ሰው ፊት ያለን ልባየው አለ የዳውትን ልብ ከረኝነት ቦታ ይመለከት ነበር ኤልያብ ግን ሰው የሚያይበት ነገር ከላይ ነበር ውስጡ ምንም የለም ባዶ ነው ባዶቹ ተደርድሮ የዘመኑን ቤተክርስቲያን አስጨንቆታል እግዚአብሔር እጅ ዘርግቶ ሊቀባቸው ሲመጣ ባዶ ናቸው ወገኔ ባዶነት እግዚአብሔር ከኛ ያርቀው ቀባቲን ለማያስ የምትችለው ሀቅም ይኖራል የእግዚአብሔር ሐሳብ የእግዚአብሔር ፈቃድ የሚይዝ ሀቅም ያስፈልጋል በቃ ቆራጦች ማለት ነው ቀባትን ተሸክሞ የሚቆሙ አርፎ የሚያሳርፉ ተሻግሮ የሚያሻግሩ ዳዊት እኮ ያለ ፍራት እኮ ነው የሳኦልን ጦር ብቻ ነው የሽሽ ምክራት እየተቀባ እግዚአብሔር እጅ አለበት ብሎ ነው አይሮጥም አይሸክልም የተቀበሰው አልከልም ማለት እጁ ሰብሰብ ሸሸጋ ይሮጣል ይደበቃል ጎልያድን እኮ አልተደበቀ ስለው አለፈራ እኔ በእስራኤል አምላክ መጣብክ እኮ አለ አንተ በራሲ ነው በራሲ ጦር ነው በራሲ ጋሻ ነው እኔ ግን አለ ጋሻን ያደረኩ የእስራኤል አምላክ ይዤ መጣው ቢክ አለ በቃ እኔ ውሻ ነኝ ይላል እዛ ጋር ቆሞ ትንሹ ብላቴና ህፃን የሚባል በሰውኛ እንዲሲመለከቱ ማለት ነው በውስጡ ግን የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ውስጡ የተሸሸገ እግዚአብሔር ልቡን የሚያሳርፍበት ሰው አድርጎ እንደመረጠ ማናየ አይኑ የተከፈተ ሳሙኤል አይቶታል የናቁም መቼ ያሉ የሚንቁ መቼም እኮ መቼ እግዚአብሔር መጫ ማየት አይችልም የእግዚአብሔርን ሐሳብ የእግዚአብሔር ፈቃድ የራሳቸው ፈቃድ ብቻ ነው በቃ የራሳቸውን ሐሳብ ብቻ ነው የሚያሯሩጡት እግዚአብሔር ግን የልቡን ፈቃድ የልቡን ሐሳብ የሚፈጽምበትን በሰውኛ ታናሽ የሆነውን በሰውኛ የተናቀውን ፈልጎ የልቡን ሐሳብ የልቡን ፈቃድ ፈጽሞ አገዘነ ዛሬም ዛሬም ያው እግዚአብሔር ያደርጋል የሰውኛ የተናቁ የተረሱ ሁሉ እግዚአብሔር ስራው ሰራበት አይደለም እኔ ታናሽ ነኝ እኔ እንዲህ ነኝ ብሎ ሰዎቹ ራሳቸው ላይ ኮምፕሌን ያቀረቡ ራሱን እግዚአብሔር ክብር ለመግለጥ የፈለገበት የወደደበት እሱ ተናናሾቹ መርጦ እግዚአብሔር ክብር ሲገልጥ አይተናል በመጽሐፍ ቅዱስ ማለት ነው ጌዲዮን አይነት ታናሽ እኔ ትንሽ ነኝ እያለ እና እግዚአብሔር በታናናሾቹ ታላቁነቱን ይገልጻል ማለት ነው ፈሪ በተባሉ ጀግንነቱን ይገልጣል እግዚአብሔር እና ወገኖች ዛሬ ምርጫችንና የእግዚአብሔርን ምርጫ ጠንቅቀን እናውቅ እና እሴ ቤት ስህተት የፈጠረ በእኛ ቤት በእኛ ቤተ ክርስቲያን በእኛ ሀገር መደገም የለበትም ትክክለኛ እግዚአብሔር የመረጠውን ምርጫውን የእግዚአብሔርን ሀሳብ እይታችን እንደገና ጸልየን እግዚአብሔርን ጠይቀን እናውቅ ያኔ ነው ሳሙኤል እኮ ድምፁን ስለሰማ ነው በቀንድ ውስጥ የነበረውን ቅባት ዝም ብሎ ኤልያብ ላይ ያላፈሰሰ ድምፁን አጣርቶ ስለሰማ ነው ባልሰማ ኑሮ ዝም ብሎ ፊት ታይቶ በቁመና በሰውኛ የተመረጠ ሰው ላይ ዝም ብሎ ቅባቱን ያፈስ ነበር ስለዚህ ወገኖቼ
የእግዚአብሔርን ምርጫና የራሳችንን ምርጫ ለይተን ማወቅ አለብን። ብዙ ሰዎች የተሳሳቱበት ጉዳይ ምንድነው? የራሳቸው ምርጫና የእግዚአብሔር ምርጫ ለይቶ ካለማወቅ የተነሳ ተሳስተዋል። ይሄ ሲታ ዛሬ ብቻ ማለት በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ሲናገር ነገስታት ተሳስተዋል። መንግስታት ተሳስተዋል። መስላቸው ማለት በመሰለይ ማለት ነው። በመሰለይ ሰው ይሳሳታሉ ለይ እንዲነበረ እንዲመስሎኝ ነበር ይላል ከመጨረሻ ማለት ነው። ሳሙኤል ቀብቶ ማለት ነው ዝም ብሎ ያልተመረጠ የተናቀሰ ላይ ቅባቱን አፍሶ ወይኔ መስሎኝ ነው አላለ። አጣርቶ ስለሰማ የእግዚአብሔር ልብ አገልጋይ ስለሆነ ቆም አለ። አቦ እግዚአብሔር ቆም ካለ ቆም ብለ ተመልከት፣ ታገስ ካለ ቆም ብለን መታገስ አስፈላጊ ነው ማየት አለብን። ለምን ሲባል የእግዚአብሔር ምርጫ ገና ነውና። ሰባው ሰባ ጊዜ ቢደረደሩ በዛው ውስጥ እግዚአብሔር የለም። በጣም አሸጋሪ ነው። እኔና አንቺ ትግስት እንጨርሳለን አይደለ? እግዚአብሔር ትግስት አልቅ ጠብቃል እስከምትች አንድ ስሎም ይጠብቃል፣ ሁለት ስሎም ይጠብቃል፣ ሶስት ስሎም ጠብቆታል፣ አራትም ስሎ ጠብቆታል። ምንም የለም፣ አንድ ነገር የለም። ይሄንም ንቄ ያለው ይሄንም ንቄ ያለው በስማም ይባላል። ታዲያ እንደኛ ዘመን ቢሆን ኖሮ እንዴት በዚህ ሰባት ውስጥ ታዲያ ምን ልምጣ? ምንድን ነው ይሄ ነገር? ይሄ የተሳሳተ ውጣ ከዚህ ቤት ይባላል። ሳሙኤል የእግዚአብሔርን ድምጽ ሰምቶ ይመጣ እንዲህ አለ። ያለ ቦታ ቅባቱን አላፈሰሰም። ሌላ የለም አለ። አዎ ሌላ አለ። ዛሬም ሌላ አለ እኮ አላለቀም። ሌላ አለ፣ ሌላ ምርጫ አለ። እግዚአብሔር በዙፋኑ ላይ ነውና እና ምን ሸክለው እኛ ነን። የኛ አመት ነው እንጂ ያለቀ እግዚአብሔር አመት አላለቀም። የኛ ሰከንድ ደቂቃ እኮ ነው የሚፈጥረው። ብዙ በቃ በጣም ፈጣኞች ነን። ሁሉ ነገራችን ይፈጥናል። እግዚአብሔር ግን ሰከንድ ደቂቃው ገና ነው። አሁን የመጨረሻው ደውለውንም ገና ነው። ኢየሱስ ክርስቶስ ጌታ ነው። ለምን ሲባል እግዚአብሔር ጽድቅ አድራጊ ነው። ለጽድቁ እግዚአብሔር ስለ ስሙና ስለ ክብሩ ጽድቅ ለማድረግ አሁንም ስራ ላይ ነው። እግዚአብሔር በእግዚአብሔር ተስፋ አይቆረጥም። ኢየሱስ ክርስቶስ ጌታ ነው። በቃ አንደኛው ሁለተኛ ስላልሆነ ሶስተኛ ስላልሆነ በቃ አለቀና ምን ብሎ ተስፋ ይቆረጣል አይደለ? እግዚአብሔር ገና አለ ያለ የኔ ሐሳብ የኔ ፈቃድ ሲጀመርም ሲጨረስም ይሄ አይደለም ዳዊት ነው ብሎ ነው ዳዊትን ጠበቀ። ኢየሱስ ክርስቶስ ጌታ ነው። ዛሬም አለ ሌላ እና ተስፋ አንቁረጥ፣ ተስፋ አትቁረጡ። አሁንም ሌላ አለ፣ በቃ ሌላ አለ። አሁን በቃ የኛ ነገር ሁሉ አርቀው እግዚአብሔር ከዜሮ ገና አንድ ብሎ ይጀምራል። ከእግዚአብሔር አለ ማንም ስለሌለ በእግዚአብሔር ተስፋ አይቆረጥ። ኢየሱስ ክርስቶስ ጌታ ነው። ለምን ሲባል ከአዳም ርቀት በኋላ ሰው አለቀ በኃጢአት ምክንያት ማለት ነው። ኢየሱስ ክርስቶስን ልጁን ልኮ ሰው እስከሚድን ድረስ ማለት ነው። ሰው እስከሚፈወስ ድረስ ማለት ነው። ሰው ከሞት ወደ ህይወት እስከሚመጣ ድረስ፣ ከጨለማ ወደ ብርሃን እስከሚመጣ ድረስ ልጁ ኢየሱስ ክርስቶስን ልኮ ሰውን አድኗል። ለእግዚአብሔር ምስጋና ነው። የሚያደርገው ነገር እግዚአብሔር ያውቃል። ዝም ብለን እግዚአብሔር እንጠብቅ። በራሳችን ምርጫ በሰው ምርጫ አንሳሳት፣ አትሳሳት። ስለዚህ ወገኖቼ ሆይ እግዚአብሔር ልክ እንደዚህ እንደ ቃሉ እንደ ምርጫው እንደ ራሱ እንደመረጠው በጸጋው ብርታትና ብቃት እግዚአብሔር ያኑረን። ልክ የኛ ነገር ሲያልቅ የእግዚአብሔር ነገር ይጀምራል። ተስፋ ሳንቆርጥ እግዚአብሔር መጠበቅ አለብን። በእግዚአብሔር ተስፋ አይቆረጥም። ኢየሱስ ክርስቶስ ጌታ ነው። ሕዝበ እስራኤልን የሚያድነው ታናሹ ብላቴና እረኛው ዳዊት በጎች ቦታ የተረሳ እግዚአብሔር እያሰበ በሱ ስራ ሊሰራ ያቀደ እግዚአብሔር በዛ ዘመን ከቀባ፣ በዚህ ዘመንም እግዚአብሔር በዚህ ክርስቶስ የልጁ ደም በፈሰሰበት ዘመን ደግሞ ስንት ዳዊቶች አሉ? አይቆጠርም። የት አሉ? አናውቅም። እግዚአብሔር ያውቃል። እንጠብቀው። እግዚአብሔር አሁንም አለ። ተስፋ በእግዚአብሔር ተስፋ አይቆረጥም።
ኢየሱስ ክርስቶስ ጌታ በትግስትን ጠብቅ እግዚአብሔር አሁንም ሌላ አለ እንጂ ያመጣው ነገር ያሰበው ነገር ዝም ብሎ በሰው ሐሳብ ላይ በሰው ፈቃድ ላይ አፈስም የከበረውን ቀባት ተነስተህ ቀባ ይሄ ነው የፈለከው አለ ሳሙኤልን በደክ ብሎ ተነስተው ዳዊትን ቀባ የእግዚአብሔር መንፈስ ከሳ ሰዓት ጀምሮ በሱ ላይ በኃይል መጣ በቃ እንደዚህ ነው እግዚአብሔር ልብ የሚያርፍበት እንጂ ነው የሰው ልብ የሚያርፍበት እንጂ ነው በቃ በምርጫ በተደረደረው ጊዜ ተደናግረን ተደረባብረን ሊሆን እንችላለን ከዚህ በኋላ ግን እግዚአብሔር ሐሳብ ከተከናወነ በኋላ እግዚአብሔር ምርጫ ከተካሄደ በኋላ መደናበር በነገር የለም በቃ አለቀ ሁሉ ይረጋጋል ረጋ ኢየሱስ ጌታ ነው ስለዚህ ወገኖቼ ተስፋ አትቁረጡ አሁንም እግዚአብሔርን ጠብቁ ከሁሉም ይልቅ እግዚአብሔር ልብ ውስጥ ያለ ማን ምን እንደሆነ ለይተን ማወቅ አለብን በቃ እንጂ የኛ ስላልሆነ ይሄን አደረኩ አልሆነልኝ በቃ አዎ እኛ ያለንማ ነገር አይሆንም ቢሆንም አይጠቅመንም አይረባ የሰው ምርጫ የእግዚአብሔር ምርጫ ግን ጥቅማል ህይወት አለ ቀጣይነት አለ ኢየሱስ ክርስቶስ ጌታ ነው እና ስለዚህ በእግዚአብሔር ክንድ እግዚአብሔር ብቻ እንደገፍ እግዚአብሔር ደግሞ ድንቅ ነገር ያደርጋል ስለዚህ እግዚአብሔር በዋዛው ስም ብሎ ማለት ነው ቀባቱን አፈስም በቃ አሁንም በትግስት ቤተክርስቲያን ይጠብቃታል አሁንም በትግስት ሀገር ይጠብቃታል በትግስት አሁንም በትግስት እግዚአብሔር ይጠብቃል ገና አለ አሁን ተስፋ አለ ኢየሱስ ጌታ ነው አላዛር ተቀበረ አራት ቀን ነው ተባለ ኢየሱስ ክርስቶስ መጣ አላዛርን በስሙ ጠራ አንተ ሬሳ ውጣ አለ አንተ አላዛር ውጣ ነው ያለ ስሙን ነው የጠራ በቃ አለ ሁሉ ነገር አለ እንዳለ ነው በኔና በእናንተ ግን የለም በእግዚአብሔር ዘንድ ግን ሁሉ እንዳለ ነው ኢየሱስ ክርስቶስ ጌታ ነው በቃ ስሙ ጠፍቷል አድራሻው ጠፍቷል ምኑ ጠፍቷል ከዚህ በኋላ አለቀለት ምናምን ብለን ይደምድመን ያለፈንበት ነገር በእግዚአብሔር ዘንድ ገና ስሙ ይጠራል ገናው ታሪኩ ይነሳል ዋው ኢየሱስ ጌታ ነው መልካም የሰራ ሰው ድክ እንደ ሞርዶኪዮስ ማለት ነው መልካም የሰራ ሰው በንጉስ ቤት ይታሰብ አንድ ቀን ንጉሱ ላይ ቅፉን አርቆ እግዚአብሔር መልካም የሰራውን ነገር መጻፉን ሲገለባበት አገኘ ሞርዶኪዮስ ነፍሱን አንድ ቀን ንጉሱ ላይ የተነጋገሩ የተመካከሩ ንጉሱን ለመግደል ሲል ምስጥሩን እንዳወጣ እንደነገረ ንጉሱን እንዳዳነ ተጽፎ የተቀመጠው ነገር ተገለጠ መልካም ነገር ካደረከ ወገኔ አንድ ቀን እኮ ይገለጣል እንደተሸፈነ አይቀርም ፍተሻካለ ምገለጣለ ምበረበር ነገር ካለ እግዚአብሔር ያንተን ነገር ለመግለጥ ነው እንጂ ለመሸፈን አይደለም ዝም ብሎ ነውጥ ካለ የሆነ ነገር አለ ማለት ነው ምገለጥ ነገር አለ በነውጥ ውስጥ እግዚአብሔር ለውጥን ያመጣል ነውጥ ውስጥ እግዚአብሔር መልካም ነገርን ያመጣል እንደነው የሚባለው ወተት ውስጥ ማለት ነው ምን ይወጣል ቅቤ ይወጣል ከእንቅስቃሴ በኋላ ነው እንቅስቃሴ አለ ሩጫ አለ ነውጥ አለ ወዲህ ወዳ አለ ግራ መጋባት አለ በዛ ውስጥ ግን እግዚአብሔር መልካም ነገር ያወጣል የጌታ ስም የተባረከ ይሁን እንደ እግዚአብሔር አለ ደግሞ ማንም የለም ወገኔ በቃ በእግዚአብሔር ደግሞ ተስፋ አይቆረጥም እኔ ምርጫ እናንተ ምርጫ የእግዚአብሔር ምርጫ ጋር አይመሳሰልም ስለዚህ እግዚአብሔርን በታማኝነት በትዕግስት እንጠብቅ እግዚአብሔር መልካም ነገር ያደርጋል ለምን ሲባል በተረሳ በሰውኛ ይሄ ነገር አለቀ ባለበት ዳዊት የተገሰገሰ ይመጣ የሴት የጌታ ስም የተባረከ እግዚአብሔር መረጠኝ ማለት እስራኤልን ልብ ያሳረፈ በዛ ዘመን እስራኤል ትክክለኛ ንጉስ አገኘች የንጉስ ከተማ ተብሎ ራሱ ምንድነው ኢየሩሳሌም ራሱ የንጉስ ከተማ ተብሎ ተሰየመች በሳኦል ዘመን ነውጥ ነው ሁከት ነው በቃ ማረፍ የለም ጎልያድ የሚባለው ያስፈራራቸው ነበር
በድምፁ ያስፈራራቸዋል፣ በዛቻ ያስፈራራቸዋል። በቃ እንጠፋለን እያሉ ነበረ። የመኖር ሽታ፣ የህይወት ሽታ በዳዊት ዘመን እግዚአብሔር ሀሳቡን ፈቃዱን በሱ ላይ ስላደረገ እግዚአብሔር ህዝቡን አሳረፈ። ዛሬም ቢሆን እግዚአብሔር ያው ነው። የጌታ ስም ይባረክ። እግዚአብሔር እጅ አለበት ሰው ህዝቡን፣ አገሩን፣ ቤቱን፣ ቤተክርስቲያኑን ያሳርፋል። የጌታ ስም ይባረክ። ጌታ ያስተባርካቸው። ወገን ድንጋጤ አለ፣ ፍርሃት አለ፣ ነውጥ አለ፣ እግዚአብሔር አለ። እግዚአብሔር በዙፋኑ አለ። ሁሉንም ልክና ትክክል የሚያደርግ ጌታ፣ ሚዘኑን በጠበቀ ሁኔታ የሚገለጥ የሚሰራ ጌታ በዙፋኑ ተቀምጠዋል። የጌታ ስም እየተባረከ ጌታ ብስቶ ባርካችሁ። ልባችሁ አይውደቅ፣ በርቱ። እግዚአብሔር መልካም። በሰው ምርጫ በሰው ነገር እየሰማችሁ የሰውን ድምፅ እየሰማችሁ እግዚአብሔር ልብ ያህል ፊት አይደለም። ስለዚህ አትሳሳቱ፣ ደግሞ አታስቱ። ራሳቸውን አትሳሳቱ። እግዚአብሔርን በተስፋና በታማኝነት እንጠብቅ። እግዚአብሔር መልካም ነገር ያደርጋል በዚህ ዘመናችን ማለት ነው። ጌታ አስተባርካችሁ። ዛሬውን ቃል በዚህ ላይ አቁማለሁ። ሌላ ቃል እስከምንገናኝ ድረስ በሰላም ቆዩ። ጌታ ቃሉን ይባርክልን። ተባረኩም።